ጤና ይስጥልኝ። ያረጋል እባላለሁ። አሁን ሪሰርች ለመስራት እየተዘጋጀው ስለሆነ ስለ አንዳንድ የዳታ ኮሌክተር ላይ የሚያገለግሉ ሶፍትዌሮች አሉ፣ ዳታ እንዴት ኮሌክት እንደምናደርግ። እስከ ዛሬ የተለመደው ያው በወረቀት ነው ኮሌክት የሚደረገው፣ ግን ያው ብዙ ሪሰርቸሮች ዳታ ኮሌክሽን ሶፍትዌሮችን ይጠቀማሉ። ከዛ ውስጥ አንዱን ዛሬ እስኪ እናያለን። ብዙ ሶፍትዌሮች አሉ። ዛሬ የምናየው ኮቦ ኮሌክት የሚባለውን ሶፍትዌር ነው። በሞባይልም በኮምፒውተርም ይሰራል። ስለዚህ እሱን ዛሬ እናያለን። መጀመሪያ ኮቦ ኮሌክትን ለመጠቀም ኮምፒውተራችን ላይ ገብተን ብሮውዘር እንከፍታለን። የእኔ ብሮውዘር ጉግል ክሮም ነው። ክሮም እንከፍትና ጉግል ሰርች ላይ ወይም ብሮውዘር ዌብሳይት መጻፊያው ላይ ገብተን ኮቦ ኮሌክት የሚለውን ሰርች እናደርጋለን። ወይም ሰርች ላይ ኮቦ ቱል ቦክስ የሚለውን ሰርች ስናደርግ እነዚህ አማራጮች ይመጣሉ። ከዚህ ውስጥ ከነዚህ አማራጮች ውስጥ እንግዲህ ለመጀመሪያ ጊዜ ኮቦ ኮሌክት ወይም ኮቦ ቱል ቦክስ እየከፈትን ከሆነ አካውንት መክፈት አለብን። ስለዚህ ኮቦ ቱል ቦክስ የሚለው ዌብሳይት ትክክለኛ ዌብሳይቱ መሆኑን ካወቅን በኋላ እዚህ ጋር HTTPS ሁለት ህዝባር አለ www ኮቦ ቱልቦክስ ዶት ኦርግ አለ። ደግሞ ኮቦ ኬሲ ዶት ሁማኒታሪያን ሪስፖንስ ዶት ኢንፎ የሚልም አለ። ሁለቱ ያው የአንድ ካምፓኒ ናቸው እና እንደምንገባበት እንትን ኋላ ሴቲንጉም ይለያያል። እዚህ ጋር ኮቦ ዶት ሁማኒታሪያን ሪስፖንስ ዶት ኢንፎ የሚልም አለ። እዚህ ጋር ክሬት አካውንት እንላለን። ሁለቱ ዌብሳይቶች ከሆኑ ማለት ትክክለኛ ዌብሳይቶች የራሳቸው መሆኑን ካየን በኋላ ክሬት አካውንት እንላለን። ይህን ክሬት አካውንት ክሊክ ስናደርግ በቀጥታ የት ይዞን ይሄዳል? ወደዚህ ይዞን ይሄዳል። ይሄ አካውንት ክሬት ማድረጊያ ፎርም ይዞን ይሄዳል። እዚህ ጋር ኔም አለ። ኔም ለምሳሌ እኔ ያረጋል ሞላው። እዚህ ጋር ኦርጋናይዜሽን እንሞላለን። ኦርጋናይዜሽን እዚህ ጋር ወሎ ዩኒቨርሲቲ መሙላት ይቻላል። ያን እናንተን ኦርጋናይዜሽን መሙላት ትችላላችሁ። እዚህ ጋር ዩዘር ኔም መሙላት እንችላለን። እቺ ዩዘር ኔም ኋላ ላይ ሴቲንግን ስንሰራ እንጠቀምባት ስለሆነ ማስታወስ አለብን ዩዘር ኔሟን። እዚህ ጋር ኢሜይል እናስገባለን። ኢሜይል እዚህ ጋር ሰሌክት እናደርጋለን። ቴማቲክ ኤሪያ እንደማለት ነው። ለምሳሌ እኔ ሄልዝ ሰርቪስስ ኤንድ ፐብሊክ ሄልዝ የሚለውን ሰሌክት አድርጌያለሁ። እዚህ ጋር ካንትሪ ሰሌክት እናደርጋለን። ሊስት አለ ኢትዮጵያ የሚለውን ሰሌክት እናደርጋለን። እዚህ ጋር ጀንደር ሜል ነኝ፣ ሜል የሚለውን ሰሌክት አደርጋለሁ። ፓስዋርድ እንሰጣለን። እዚህ ጋር ማንረሳው ፓስዋርድ እንሞላለን። እዚህ ጋር እንደግማለን፣ ኮንፊርም እናደርጋለን ፓስዋርዳችንን። ከዛ ክሬት አካውንት የሚለውን ክሊክ እናደርጋለን። ክሬት አካውንት የሚለውን ክሊክ ካረግን በኋላ ወደ ኢሜይላችን ኮንፊርሜሽን ይልክልናል። ከዛ ክሬት አረግን ማለት ነው። ከዛ ምንድን ነው የምናደርገው? አዲስ ታብ ላይ ወይም አዲስ ዊንዶ ላይ ሎጊን ለማለት የከፈትነው አካውንት ተጠቅመን ሎጊን ማለት ስላለብን ሎጊን ወደ ኮቦ ቱል ቦክስ ሎጊን እንገባለን። እዚህ ጋር አይታችሁ ከሆነ ቅድም ሎጊን የሚላለ እዚህ ጋር ሎጊን፣ ይችን ክሊክ ሳረጋት የሚመጣው በቀጥታ ይሄኛው ነው ማለት ነው። ይሄ ይመጣል። እዚህ ጋር ዩዘር ኔም ቅድም የጻፍናት ዩዘር ኔም እዚህ ጋር እናስገባለን። ፓስዋርዳችን እዚህ ጋር አስገብተን ሎጊን የሚለውን ክሊክ እናደርጋለን። ሎጊን የሚለውን ክሊክ ስናደርግ በቀጥታ የሚወስደን ወደ ኮቦ ቱል ቦክስ የመጀመሪያ ዌብሳይት ፔጅ ነው። ወደዚህ ይወስደናል ማለት ነው። አሁን እዚህ ጋር ዲፕሎይ ምናምን የሚል ያለው እኔ ትንሽ ክሬት ያደረኩበት ስላለ በቀጥታ አሁን ይሄ ባዶ ይሆናል። ይቺ ኒው የምትለው ግን አለች። እነዚህ እንዳሉ ይሆናሉ ማለት ነው። አካውንቴ ለምሳሌ እዚህ ጋር ይኸው ሊክ ይሄ ይመጣል። ክሬት ያደረግነው አካውንት ከዛ አዲስ ዳታ ኮሌክት የምናደርግበት ቱል ዴቨሎፕ እናደርጋለን ማለት ነው። እዚህ ጋር ያንን ለማድረግ ምንድን ነው ኒው የምትለዋን ክሊክ እናደርጋለን። ይቺ ኒው የምትለዋን ክሊክ ስናደርግ ይቺ ቦክስ ትመጣለች። ይቺ ቦክስ አራት አማራጮች ይዛለች። የመጀመሪያዋ ይቺ የእርሳስ ምልክት ያላት ቢውልድ ፍሮም ስክራች ይላል። ፍሮም ዘ ብላንክ አዲስ ፎርም ነው እዚህ ጋር ዴቨሎፕ የምናደርገው ማለት ነው። ይሄኛው ደግሞ ከዚህ በፊት ፎርም የተደረገ ቱል ወይም ኩዌሽነር ካለ በሶፍት ኮፒ መልክ በኤክሴል የተዘጋጀ ፎርም ካለ ያንን አፕሎድ
ማድረግ እንችላለን እዚህ ጋር ወይም ደግሞ በጉግል ፎርም ወይ በማይክሮሶፍት ኦፊስ ፎርም የተሰራ ካለ ያንን አፕሎድ ማድረግ እንችላለን። ይሄኛው ደግሞ ኢምፖርት ፍሮም ኤክስኤልኤስ ፎርም ይላል። በዩአርኤል ወይም በዌብሳይት የተቀመጠ በሊንክ የተቀመጠ ፎርም ካለ ያንን ወደዚህ አፕሎድ አድርገን እዚህ ጋር ኤዲት ማድረግ እንችላለን። ይሄኛው ዩዝ ቴምፕሌት ይላል። ዩዝ ቴምፕሌት የሚለውን ክሊክ ብናደርገው ለምሳሌ የተለያየ ቴምፕሌቶች አሉ። አፕሊኬሽኑ በራሱ የሰራቸው ይኖራሉ። አሁን እዚህ ጋር የለም ነው የሚለው፣ ግን ላይብራሪ የሚላል እዚህ ጋር ላይብራሪ የሚል ስንገባ ቴምፕሌቶች እናገኛለን። ስለዚህ እኛም የሰራ ነውን ቴምፕሌት ላይ ማስቀመጥ እንችላለን። ይኸው ጎቱ ላይብራሪ ኤንድ ክሬት ሳም ይላል እና ላይብራሪ ላይ ገብተን ማየት እንችላለን። ግን አሁን እኛ የምንጠቀመው ለጊዜው ይሄኛውን ቢውልድ ፍሮም ስክራች የሚለውን ነው መጠቀም ያለብን። አዲስ ፎርም ዴቨሎፕ ልናደርግ ስለሆነ ይህን መጠቀም አለብን ማለት ነው። እዚህ ጋር ለፕሮጀክታችን ስም እንሰጣለን። ፕሮጀክት ኔም ይላል፣ ሪኳየርድ ይላል እዚህ ጋር በቅን ያስፈልጋል። ስለዚህ ሪኳየርድ ላይ ማይ ኒው ፕሮ ብዬ ጽፋለሁ። ፕሮጀክት የፈለጋችሁትን ስም ማሰብ ትችላላችሁ። እኔ ጋር ፕሮጀክት የሚል ስላለ ፕሮ ያልኩት የዛኛው ጋር ተመሳሳይ ስለሆነ ነው፣ ማይ እንዳይሆንብኝ ነው። እዚህ ጋር ዲስክሪፕሽን መጻፍ እንችላለን። ስለ ፕሮጀክታችን የፈለግነው ዲስክሪፕሽን እዚህ ጋር መጻፍ እንችላለን። ዚስ ፕሮጀክት ኢዝ ኢንቴንድድ ቱ ኮሌክት ዳታ ሪጋርዲንግ ሳምቲንግ የምንፈልገው ዳታ ምንፈልገው እዚህ ጋር እንጽፋለን ማለት ነው። አለመጻፍም እንችላለን። ይሄኛው ባይዘዎች እዚህ ጋር ሴክተር ትላለች። ቅድም ስኮፕ ወይም ኤሪያ ቴማቲክ ኤሪያ እንዳልናት አይነት ናት። ሄልዝ ነው የሞላው እዛ ጋር። እዚህ ጋርም ሄልዝ እሞላለሁ ማለት ነው። እዚህ ጋር ካንትሪ ያለ ኢትዮጵያ ነው። ኢትዮጵያ እሞላለሁ። እዚህ ጋር ይችን ክሊክ ማድረጋችን ለኮቦት ቱል ቦክስ አፕሊኬሽን ወይም ለዌብሳይቱ ለሰርቨሩ ፊድባክ ስለሚልክ ኢምፕሩቭ እንዲያደርጉ ስለሚረዳቸው ይችን ቲክ ማድረግ አለብን። አሁን ግን ለልምምድ ፐርፐስ ስለሆነ ይህን ቲክ ማድረግ አይጠበቅብኝም። ክሬት ፕሮጀክት የሚለዋን እነካለሁ ማለት ነው። እዚህ ጋር ክሬት ፕሮጀክት ክሬት እያደረገ ነው ፕሮጀክቱ። አሁን ክሬት ተደረገ ፕሮጀክቱ። ፕሮጀክት ኔሙ ማይ ኒው ፕሮ ይላል እዚህ ጋር። እዚህ ጋር ይህን ሴቭ ማድረግ እችላለሁ ማለት ነው፣ ይህን ስሙ ማለት ነው። አሁን እንግዲህ ጥያቄዎችን እንዴት ነው እዚህ ጋር የምንጽፈው የሚለው እናያለን። This form is currently empty. You can add questions, notes, prompts or other fields by clicking on the plus sign below. ይችኛዋ ማለት ነው። እዚህ ጋር ክሊክ ስናደርግ ይሄ መጻፊያ ቦክስ ይመጣልናል። ስለዚህ እዚህ ጋር በቀጥታ ስለ ጥያቄው መግቢያ መጻፍ እንችላለን፣ ወይም ደግሞ በቀጥታ ጥያቄያችን እዚህ ጋር መጀመር እንችላለን። question 1 ብለን መጀመር እንችላለን ማለት ነው። ስለዚህ የመጀመሪያው ጥያቄያችን How old are you? ይሆን ይችላል። How old are you? ይሆን የመጀመሪያው ጥያቄ ጥያቄያችን። How old are you ተብሎ አንድ ሰው ሲጠየቅ መልስ የሚሰጠው በምንድን ነው? በቁጥር ነው ማለት ነው። ስለዚህ እዚህ ጋር አድ ኩዌሽን ይላል። እዚህ ጋር ይችን ክሊክ ስናደርግ የተለያዩ አማራጮች ይመጣልናል። ሰሌክት ዋን ይላል። ይሄ ለመልቲፕል ቾይስ የሚጠቅም ነው። ስለዚህ አሁን ይሄ ጥያቄ የቁጥር ስለሆነ ነምበር የሚለው ጋር እንሄዳለን ማለት ነው። ነምበር። ስለዚህ ሰውየው በነምበር ይመልሳል ማለት ነው። እዚህ ጋር ሂንት መስጠት እንችላለን። ራይት ዩር አንሰር ኢን ይር ልንል እንችላለን። ራይት ዩር አንሰር ኢን ይር፣ በይር እንዲገልጽልን ሰውየው እዚህ ጋር መጠቆም እንችላለን ማለት ነው። አንደኛ ጥያቄ ጻፍ ማለት ነው። ሁለተኛ ጥያቄ እዚህ ጋር ኩዌሽን ቱ ጀንደር ሊሆን ይችላል። ዋት ኢዝ ዩር ጀንደር ወይም ሴክስ ማለት ነው። ዋት ኢዝ ዩር ጀንደር ኦር ሴክስ ካልን በኋላ ይሄ ጥያቄ በምንድን ነው የሚመለሰው? ሜል ወይም ፊሜል በሚል ስለሆነ ምርጫ ነው የምናስገባው ማለት ነው። ስለዚህ እዚህ ጋር አድ ስንል የተለያየ አማራጭ ይመጣል። ስለዚህ ሰሌክት ዋን
አንድ ነው የሚመርጠው ሰውዬው፣ ወይ ሜል ነው ወይ ፊሜል ነው። እንግዲህ አንዳንዴ ሌላ ጾታ የለም፣ ያው ሌላ ቦታ ሊኖር ይችላል። ይሄን ያው አድ ማድረግ እንችላለን። ስለዚህ የመጀመሪያው ምርጫ ሜል ሊሆን ይችላል፣ ሜል። ሁለተኛው ምርጫ ፊሜል ነው፣ ፊሜል ብለን እንጽፋለን ማለት ነው። ምርጫ ስላለ ወደ ታች ኤክስፓንድ ሆነ እቺን ክሊክ አድርገን ወደ ላይ ኮላፕስ ማድረግ እንችላለን። ስለዚህ ሁለተኛ ጥያቄ ጻፍን ማለት ነው። ሶስተኛ ጥያቄ ምን ሊሆን ይችላል? አር ዩ ሜሪድ ሊሆን ይችላል። አር ዩ ሜሪድ የሚል ጥያቄ ጠየቅን። ይሄ ጥያቄ በምንድን ነው የሚመለሰው? የስ ወይም ኖ በሚል ነው ማለት ነው። ስለዚህ ወይ የስ ወይ ኖ ብሎ ይመርጣል ማለት ነው ተጠያቂው ሰውዬ። ስለዚህ አሁንም ይሄ ሰሌክት ዋን የሚለውን ነው የምናስገባው። አንደኛ የስ፣ ሁለተኛው ኦፕሽን ኖ ነው ማለት ነው። ይሄን ጻፍን፣ ሶስተኛ ጥያቄ ጻፍን። አራተኛ ጥያቄ how long you stayed with your wife or your husband ሊሆን ይችላል your wife or husband ስፔሊንግ ሊሳሳት ይችላል። ይህን ጥያቄ ጠየቁት ሆን ብዬ ነው። ይሄኛው ጥያቄ ለዚህኛው ጥያቄ መሰረት ስለሆነ ነው። ይሄ ጥያቄ ሀው ሎንግ ዩ ስቴድ ዊዝ ዩር ሀዝባንድ ዩር ዋይፍ ኦር ሀዝባንድ የሚለው ጥያቄ በምንድን ነው የሚገለጸው? በጊዜ ወይም በቁጥር ነው የሚገለጸው ማለት ነው። በይር ሊሆን ይችላል፣ በመንዝ ሊሆን ይችላል። አሁን ለጊዜው በይር ነው የፈለኩት እኔ። ነምበር አረጋለሁ ማለት ነው። ስለዚህ እዚች ጋር ራይት ኢን ይር ማለት ይችላሉ። Write it in here. አልኩት እንበልና ከአንድ አመት በላይ የቆዩ ከሆኑ በይር እንዲጽፉ ነው። አክቹዋሊ በዴሲማል መጻፍ ይቻላል። ያው አንድ ነጥብ ምናምን ይር ብሎ ሊሞላ ስለሚችል ግን ኤኒሃው ለይር ነው። አሁን ዴሲማል የለንም ብለን እናስብና ለዛ ነው። ስለዚህ ጥያቄዎችን ክሬት አረግን እንበል አረግን አራት ጥያቄዎች ቢበቁን እነዚህ ጥያቄዎች ግሩፕ ማድረግ እንችላለን። ግሩፕ ማድረግ እንችላለን። ግሩፕ ለማድረግ እንግዲህ እንዳያችሁት እዚህ ጋር ክሊክ አድርጌ ኮንትሮል ነይዝና ሌሎቹንም ክሊክ አድርጋለሁ። እዚህ ጋር ክሊክ ካረኩ በኋላ እዚህ ጋር እመጣለሁ። እዚህ ጋር ክሬት ግሩፕ ዊዝ ሰሌክት ኩዌሽንስ ይላል። እቺን ክሊክ ሳደርግ ግሩፕ የሚለው እዚህ ጋር ይመጣል። ስለዚህ ይሄ ሶሾ ዲሞግራፊ ካራክተሪስቲክስ ቢሆን ግራፊ ካራክተሪስቲክስ ሆነ ማለት ነው። ይህ እንደዚህ እናደርጋለን። ከላይ የሆነ መግቢያ መጻፍ እንችላለን። እዚህ ጋር እሷ ላይ አያስፈልገንም ለጊዜው። ይቺን እዚህ ጋር ክሊክ ስናደርጋ ሶሾ ዲሞግራፊ ካራክተሪስቲክስ ኮላፕስ በአንድ ላይ ሆነች ማለት ነው። ይቺን ክሊክ ስናደርጋ ዝርዝሩ ይመጣል። ከታች ለሊያ ሌላ ግሩፕ ክሬት አድርገን ሌሎች ጥያቄዎችን ዴቨሎፕ ማድረግ እንችላለን። ለጊዜው ይሄ ይበቃል እና ሌሎች ነገሮችን ለምሳሌ እዚህ ጋር እቺ ሴቲንግ አለች። ሴቲንግ አሁን እቺ ጥያቄ እዚህ ጋር ምን አለች? ሴቲንግ አለች። እቺን ሴቲንግ ክሊክ ሳረጋት ስንት አማራጮች መጡ? እዚህ ጋር ብዙ አማራጮች መጡ። ሀው ኦልድ አር ዩ ነው ጥያቄው። ማንዳቶሪ ሪስፖንስ ይላል እዚህ ጋር። የስ ስላ የስ ካልኩት ሰውየው ኋላ ላይ እቺን ጥያቄ ሳይመልስ ሌሎቹን ኔክስት ማለት አይችልም፣ መሄድ አይችልም ማለት ና ማንዳቶሪ ካረኳት የስ ማለት አለብኝ ማለት ነው። ማንዳቶሪ ለማድረግ ነው። ሁለተኛው ጥያቄ ዋት ኢዝ ዩር ጀንደር ይላል። ሶሪ መጀመሪያው ላይ ያልጨረስነው ነገር አለ እዚህ ጋር። ጥያቄው ምንድን ነው የሚለው? ሀው ኦልድ አር ዩ ነው የሚለው። በቁጥር ነው የሚገልጸው ሰውየው። ማንዳቶሪ አድርገናል። እዚህ ጋር ምን አለች? ቫሊዴሽን ክራይቴሪያ ምትላለች።
ቫሊዴሽን ክራይቴሪያ ቫሊዴሽን ክራይቴሪያ የሚጠቅመን ምንድነው? ዳታችን ኳሊቲ የሆነ ዳታ እንደሆነ ይጠቅመናል። ለምሳሌ ሃው ኦልድ አር ዩ ብለነው 300 ቢሞላ 300 ብሎ ቢሞላው 300 አመቴ ነው ማለት ነው። እና 300 አመት እድሜ ያለው ሰው በሳምፕል በፓርቲሲፓንታችን ላይኖር ይችላል። እና 300 የሚለው የተሳሳተ መልስ ነው ማለት ነው። ስለዚህ ያንን ለመከላከል እዚች ጋር ቫሊዴሽን ክራይቴሪያ ላይ ምን እንላለን? አድ ኮንዲሽን እንላለን። እዚህ ጋር አድ ኮንዲሽን ብለን እዚህ ጋር አማራጭ አለ። ዚስ ኩዌሽን ሪስፖንስ ሀዝ ቱ ቢ ይላል። እዚህ ጋር ግሬተር ዛን ቁጥር ስለሆነ ኢኳል ቱ ኖት ኢኳል ቱ ግሬተር ዛን ሌስ ዛን እያለ ይመጣል። እና ስለዚህ ግሬተር ዛን ለምሳሌ የምናጠናቸው ሰዎች ከአስራ ስምንት አመት በላይ የሆኑ ሰዎች ከሆኑ ግሬተር ዛን 17 ብዬ ጽፋለሁ። 18 የሚካተት ከሆነ ወደ ጥናቱ ማለት ነው። ከ17 አመት በላይ ያላቸው ሰዎች 17 ቢጽፍ ሰውየው አይሰራም ማለት ነው። ስለዚህ 18 እና ከዛ በላይ ሲጽፍ ይቀበለዋል ማለት ነው። ይህን ክሊክ አደርጋለሁ። ከዛ አድ አናዘር ኮንዲሽን ይላል። ለምሳሌ ከ17 በላይ ሲጽፍ 18 20 30 40 እያለ ቢጽፍ ይሞላለታል። ግን 200 300 ብሎ ቢጽፍስ? ያንን እንዳይጽፍ ደግሞ እዚህ ጋር አድ አናዘር ኮንዲሽን እልና ይችን ግሬተር ዛንን ምን አደርጋለሁ? ሌስ ዛን እላለሁ ማለት ነው። ሌስ ዛን ዳታችን ላይ ወይም ፓርቲሲፓንታችን ላይ ከመቶ አመት በላይ ያለው ሰው እንዳይካተት ከፈለግ መቶ እንላለን። ስለዚህ ከአስራ ሰባት በላይ ከመቶ በታች መሙላት ይችላል ማለት ነው። ይህ ሰውዬ መሙላት ይችላል ማለት ነው። ስለዚህ ይችን ሴት አረግ ማለት ነው። ሌላው ምንድን ነው ያላየ ነው እዚህ ጋር አር ዩ ሜሪድ ይላል። ይሄ ሰውዬ እዚህ ጋር የስ ካለ ነው ሀው ሎንግ ዩ ስቴድ ዊዝ ዩር ዋይፍ ኦር ሀዝባንድ የሚለው ጥያቄ የሚመጣለት። ስለዚህ እዚች ጋር ገብተን ምን እናደርጋለን? እዚች ጋር ክሊክ አድርገን ሴቲንግ አለች እዚህ ጋር ሴቲንግ፣ ልክ እንደ ላይኛው ጥያቄ ማለት ነው። ማንዳቶሪ የሚለው ለሁሉም ማንዳቶሪ ማድረግ አለብን እንዳትረሱ። እዚች ጋር ስኪፕ ሎጂክ የምትላለች ስኪፕ ሎጂክ፣ ይችን ክሊክ ስናደርግ ስኪፕ ሎጂክ ላይ ክሊክ ስናደርግ አድ ኮንዲሽን የሚል ይመጣል። ልክ እንደ ቅድሙ ሁሉ ማለት ነው። አድ ኮንዲሽን የሚለውን ክሊክ ስናደርግ ምን ይነራል? ዚስ ኩዌሽን ዊል ኦንሊ ቢ ዲስፕሌይድ ኢፍ ዘ ፎሎዊንግ ኮንዲሽን አፕላይ ይላል። እዚህ ጋር ሰሌክት ኩዌሽን ሊስት ይላል። ስለዚህ አር ዩ ሜሪድ የሚለው ከተመለሰ ነው ይሄ ጥያቄ ማለት ነው የሚመለሰው። ስለዚህ አራተኛው ጥያቄ የሚመለሰው ሶስተኛ ጥያቄ አር ዩ ሜሪድ የሚለው የስ ከሆነ ብቻ ነው። ስለዚህ አር ዩ ሜሪድ ላይ ሄደን ክሊክ እናደርግና የስ የምትለዋን ሲመልስ ብቻ ይሄ ጥያቄ ዲስፕሌይ ያደርጋል ማለት ነው። እዚህ ጋር ያለው የስ እና ኖ ስለሆነ አማራጭ ሌላ አማራጭ የለም። ይቺን ክሊክ እናደርጋለን። የስ ሲል ብቻ ይሄ ዲስፕሌይ እንደሆነ እናደርጋለን ማለት ነው። ስለዚህ አሁን ጥያቄያችንን ክሬት አደረግን። እስኪ ይህን ጥያቄ ቼክ እናድርገው። እዚህ ጋር እንየውና ቪው እንለው ፕሪቪው ላይ ቼክ እናድርገው ፕሪቪው ጋር ቼክ እናድርግና ለምሳሌ መጣን እዚህ ጋር ማይኒውፕ ፕሮ አለ፣ ሶሾ ዲሞግራፊ ካራክተሪስቲክስ አለ። አንደኛ ጥያቄ ሀው ኦልድ አር ዩ ይላል። ራይት ዩር አንሰር ኢን ይር ይላል። አያችሁት? እዚህ ጋር ኢኒር እንድንሞላ ይጠቁማል ማለት ነው። እቺ አስትሪክስ ምልክት አለች። እቺ አስትሪክስ ምልክት ማንዳቶሪ ያልናት ናት። ማንዳቶሪ የስ፣ ማንዳቶሪ ሪስፖንስ ላይ የስ ስላልናት አስትሪክስ ናት። ስለዚህ እዚህ ጋር መልስ ካልመለሰ ሰውየው እዚህ ጋር መመለስ አይችልም ማለት ነው። ስለዚህ እቺ ማንዳቶሪ ጥያቄ ነው ማለት ነው። ሁሉን ማንዳቶሪ ማድረግ አለብን። ስለዚህ እዚህ ጋር መመለስ እንችላለን። እዚህ ጋር መመለስ እንችላለን። ሰሚት ስንለው እዚህ ጋር ቫሊዴት የሚለው ለቼክ ስለሆነ ነው። ሰሚት ስንለው ያቺ ስላልተሞላች ቀይ ነው የሚያበራው። ና እስኪ የቅድሙን ቼክ እናድርግ። እዚህ ጋር የሞላናት አር ዩ ሜሪድ የምትለዋን የስ ስንል ነው አራተኛ ጥያቄ የሚመጣው። አሁን እዚህ ጋር ሶስተኛ ጥያቄ አለ፣ አራተኛ ጥያቄ የለም፣ ባዶ ነው። አሁን ኖ ብል ምንም እዚህ ጋር ጥያቄ የለም። ለምሳሌ የስ ብል ጥያቄ አራተኛ ጥያቄ ይመጣል። አር ዩ ሜሪድ የሚለውን የስ ብሎ ከመለሰ ሰውየው ሀው ሎንግ ዩ ስቴድ ዊዝ ዩር ዋይፍ ኦር ሀዝባንድ የሚለው መጣ ማለት ነው። ስለዚህ እዚህ ጋር ክሊክ አድርጎ ቁጥር ይሞላል ማለት ነው፣ ምን ያህል ጊዜ እንደቆዩ ማለት ነው። ከዛ ሲጨርስ ሰብሚት ያደርጋል ማለት ነው። እያንዳንዱ ሰው እንዲህ እያደረገ ይሞላል ማለት ነው። እና ዳታችን ኳሊቲ እንዲሆን በዚህ መልኩ እንቆጣጠራል ማለት ነው። ጨረስን ማለት ነው። እዚህ ጋር ከጨረስን በኋላ ሴቭ ነው የምናደርገው። እዚህ ጋር ሴቭ አክቹዋሊ መጀመሪያ እያንዳንዱ ጥያቄ ስንሰራ ሴቭ ማድረግ አለብን።
ኮኔክሽን ቢቋረጥ ሴቭ ሳያደርግ ሊጠፋ ስለሚችል እያንዳንዷን ጥያቄ ሴቭ ማድረግ አለብን። ሴቭ ካደረግን በኋላ ይህን ሴቭ አላደርገው ሴቭ ትደረጋለን። ሴቭ ካደረግን በኋላ ምንድን ነው የሚመጣልን? ልክ እዚህ ጋር ቪው ዘ ፔጅ አለ። ኦኬ ሴቭ ልበለው፣ ለማንኛውም ሴቭ ልበለው። እስኪ ኋላ አጠፋዋለሁ። ሴቭ አልኩት። እዚህ ጋር ሰክሰስፉሊ አፕዴትድ የሚል መጣ። ስለዚህ እዚህ ጋር ክሊክ ስናደርግ አልከለከለኝም። ቅድም ግን ሴቭ አላረግም ብሎ ነበር። እዚህ ጋር ድራፍት የሚለው ላይ ነው የምንገባው። አሁን የሞላናት ድራፍት ላይ ስላለኝ ይቺ በፊት የተሰራች ናት። የአሁኗ ማይ ኒው ፕሮ የምትለዋ ናት። ይቺን ክሊክ እናደርጋለን። ይቺን ክሊክ እናደርግና እዚህ ጋር ዲፕሎይ እንላለን። እዚህ ጋር ዲፕሎይ ካልን በኋላ ነው ወደ ሞባይል ትራንስፈር አድርገን ሞባይል ላይ የምናየው። እና ሞባይል ላይ ለማየት እዚህ ጋር ሴቲንግ አለ። አክቹዋሊ ይቺን ዲፕሎይ ማድረግ አለብን። ቆይ ዲፕሎይ እየተደረገውን እኔ እዚህ ጋር ይሄም ዲፕሎይ አልተደረገም። እሺ እዚህ ጋር ይሄ ዲፕሎይ እየተደረገ አለ። እዚህ ጋር ይሄንን ስናየው እዚህ ጋር ምን አለ? እዚህ ጋር ኦንላይን ኦፍላይን መልቲፕል ሰብሚሽን ምትላለች። ይቺን ክሊክ ስናደርጋት አማራጭ አለች። ይሄ ማለት ኦንላይንም ኦፍላይንም መሙላት እንችላለን፣ ዳታውም ማለት ነው። ኦፍላይን ሞልተን ኋላ ኮኔክሽን ሲመጣ ሲንክሮናይዝ ማድረግ እንችላለን ማለት ነው። ይሄ ኦንላይን ኦንሊ ይላል። ይሄ ደግሞ በኦንላይን ብቻ ነው የምንሞላው። ይሄኛውም ኦንላይን ኦንሊ፣ ሁለቱም የሚለያየው ይሄኛው መልቲፕል ሰብሚሽን ይቻላል፣ ይሄኛው ግን ሲንግል ሰብሚሽን ነው። በኢሜይል ልንልክ እንችላለን ወይም ፐርሰናሊ ልከን ልናስሞላ እንችላለን፣ እያንዳንዱ ሰው ማለት ነው። ኦንላይን ኦንሊ ዋንስ ፐር ሪስፖንደንት ይላል። ይሄ ማለት ይችን ከተጠቀምን አንድ ሰው በአንዱ በራሱ ሞባይል አንዴ ብቻ ነው የሚሞላው ማለት ነው። ስለዚህ ሁለተኛ ለመሙላት ሌላ ሞባይል መጠቀም አለበት ወይም ሌላ ዲቫይስ መጠቀም አለበት ማለት ነው። ፐር ዲቫይስ አንድ ሪስፖንስ ብቻ ነው ይሄ ማለት ነው። ኢምቤደብል ዌብ ፎርም ኮድ ማለት ይሄ ደግሞ ልክ ፌስቡክ ላይ እና የተለያዩ ዌብሳይቶች ላይ እንደሚመጣው ሰርቬይ ጥያቄ ኢምቤድ ሆኖ የሆነ ዌብሳይት ላይ ዌብሳይት ካለን ወይም በሌሎች ዌብሳይት ላይ ኢምቤድ አድርገን ሰርቬይ በራሱ ፖፕ አፕ ሜሴጅ እንዲመጣና ሰርቬይ እንዲሞሉ ለሰዎች እንዲሚጋብዝልን ማለት ነው። ይችኛዋ ቪው ኦንሊ ማለት ይቺ ደግሞ ለመሙላት አይችሉም። ቪው ኦንሊ የተላከላቸው ሰዎች ያ ያሉ ኮሜንት እንዲሰጡ አስተያየት እንዲሰጡን እንዲያዩልን ከሆነ ይቺን አድርገን መላክ እንችላለን። እዚሽ ጋር አንድሮይድ አፕሊኬሽን ትላለች። ይቺ ሞባይል ላይ እንዴት ኮንፊገር እንደምናደርግ ታሳየናለች። ክሊክ ስናረጋት የመጡት እነዚህ ናቸው። አንደኛ ትላለች ኢንስቶል ኮቦ ኮሌክት ኦን ዩር አንድሮይድ ዲቫይስ። ሞባይል ስልካችን ላይ ጉግል ፕሌይ ስቶር ላይ ገብተን ኢንስቶል እናደርጋለን ኮቦ ኮሌክት አፕሊኬሽን። ከዛ ኦፕን እናደርገውና እዚህ ይችን ነጠብጣብ ላይ ክሊክ ስናደርግ ሴቲንግ ይከፈትልናል። ከዛ ሴቲንግ ላይ ገብተን ሰርቨር ዩአርኤል የሚለው ላይ ይችን እንሞላለን ማለት ነው። ይችን http ሁለት ነጥብ ስላሽ ህዝባር ህዝባር ኬሲ ማለት ኮቦ ኮሌክት ማለት ነው ዶት ሁማኒታሪያን ሪስፖንስ ዶት ኢንፎ ብለን ስላሽ እናደረግና ዩዘርኔማችን ቅድም ክሬት ያደረግናት ዩዘርኔምን እዚህ ጋር እንጽፋለን። ለምሳሌ እኔ ያረጋል ነው የተጠቀምኩት፣ ያረጋል ብዬ እዚህ ጋር ጽፋለሁ ማለት ነው። ከዛ ገብተን ጌት ብላንክ ፎርም ስንል እዚህ ጋር ሴት ያደረግ ነው ኮምፒውተር ላይ ሴት አድርጌ ነው መጀመሪያ እዛ የሄድኩት አይደለ። ስለዚህ እዚህ ጋር የሰራሁት ፎርም ይመጣልኛል። ከዛ ኢንተር ዳታ የሚለውን ክሊክ ሳረግ ኢንተር ዳታ ማድረግ ይችላሉ። ሰሚት ላለሁ ሲጨርስ ማለት ነው። እዚህ ጋር ሪስፖንስ የሚላል ሪስፖንስ የለም አሁን እንጂ እዚህ ጋር ሪስፖንስ የሚላል አይታችሁ ከሆነ ቆይ እስኪ ሪስፖንስ ሰማሪ እዚህ ጋር አለ ስታተስ ኦፍ ዌጌን መጀመሪያ ላይ ሲንከፍት ሪስፖንስ የሚለው ይመጣልና ሲፎርም አሁን እዚህ ጋር ሪስፖንስ ስለሌለ ነው ሪስፖንስ የሚለው ይመጣልናል ማለት ነው። ሪስፖንስ ካለ ሪስፖንስ የሚለው ይመጣል። ለምሳሌ እዚህ ጋር ሰብሚሽን ይላል። እዚህ ጋር ዜሮ ሰብሚሽን ይላል። ምንም ሰሚት ያደረገ ሰው ስለሌለ ዜሮ ሰብሚሽን ይላል ማለት ነው። አንድ ሰው ሰሚት ባደረግ ዋን ሰብሚሽን ይላል ማለት ነው። እና ሪዛልታችን ገብተን ማየት እንችላለን። ሰመሪ ላይ እዚህ ጋር ዳታ የሚለው አክቲቭ ይሆናል። ስለዚህ አሁን ምንም ስለሌለ ምንም ነገር የለም ማለት ነው። ሞባይል ላይ እንዴት ክሬት እንደምናደርግ በሌላ ጊዜ እናያለን። እናመሰግናለን።